يا زاريو يا عرب كتباچن يገባ سرعاتچنا دمبوچ هلو اسگانا هولو مسحفو اندي ألمات انديلالو يا علامات ويلل للمطففين الذين اذا اكتالوا على الناس يستوفون واذا كالوهم او وزنوهم يخسرون الا يظن اولئك انهم مبعوثون ليوم عظيم يوم يقوم الناس لرب العالمين اگاركللو ቸኛ አንድ አላህ በስተቀር በእውነት የሚገዙት አምላክ እንደሌለ መሰክራለሁ ነቢያችን ሰይድና መሐመድ አለህ ሰላም ወሰላም የእሱ ባሪያና መልእክተኛ መሆናቸውን እመሰክራለሁ። ጌታዬ ሆይ በርሳቸው ና ባልደረቦቻቸው እንዲሁም እስከ ቅያማ እለት በመልካም ምግባር በተከተሎቻቸው በተከተሏቸው ሰዎች ሁሉ ላይ እዝነትን አውርድ ከዚህም በመቀጠል ክቡራን ሆይ አላህ አዘ ወጀል ባሮቹ እንዲሳካ እንድሳካና ፍላጎታቸው ሁሉ እንዲሟላ መሸጥ መለወጥን ፈቅዶላቸዋል ቅዱስ ቁርአንም እንደዚህ ይላል አሐለ ላሁ ልበይ ወሐረመ ሪባ ትርጉሙም መሸጥን አላህ ፈቅዷል አራጣንም እርም አድርጓል ማለት ነው ሰዎች ከጥንት ጀምሮ ጥቅም የሚለዋወጡበትና የሚያስፈልጋቸውን ነገር የሚገባዩበትና የሚሸመቱበት ገበያ ቀንና ቦታ በመወሰን በገበያ ተገናኝተው እንዲሁ ገበያዩ ልምድ አድርገዋል በዚህ ዘርፍ የወረዱት የቅዱስ ቁርአን አንቀጾች የዚህ አይነቱ ተግባር የሰው ልጅ ገጽታ ነው እንዲሁም ይህ የማይለወጥ ህግ ነው የሚለውን የታላቁ አላህን ህግጋት ያንጸባርቃሉ ሲሉ የእምነቱ ሊቆች ይገልጻሉ ታላቁ አላህ ስብን ወተላ እንዲህ ይላል ወማ አርሰልና ቀብለከ ምና ልሙርሰሊና ኢላ ኢነሁም ለያእኩሉን አጣማ ወየምሹነ ፊ ልአስዋት ትርጉሙም አንተን ወም ከአንተ በፊት እነሱ በእርግጥም ምግብ የሚበሉ ትርጉምም ወይም በገበያ የሚሄዱ ሁነው በስተቀር አላክናቸው ማለት ይሆናል ቁርአን አጀጋሪዎች ስለ ነብዩ ሰለ ላሁ አለ ያወሩትን እንዲህ በማለትም ገልጿል ወቃሉ ማ ሊያዘ ረሱል የእኩሉ ጣዓመ ወየምሽ ፊ ልአስዋቅ ትርጉም ደግሞ ለዚህም መልእክተኛ ምግብን የሚበላ በገበያዎችም የሚሄድ ሲሆን ምን መልእክተኛነት አለው አሉ ማለት ይሆናል ቁርአን የዋሻ ባለቤቶችን ታሪክና ሁኔታም እንደዚህ በማለት ገልጾታል ፈብዓቱ አሓደኩም ቢወሪቅኩም ሃዲህ ለልመዲነቲ ዙር አዩሃ አዝካ ጣዓመን ፈሊአቲኩም ብሪዝቅ ምን ትርጉሙም ከዚችም ብራችሁ ጋር አንዳችሁን ወደ ከተማይቱ ላኩ ከምግቦቿም የትኛው ንጹህ እንደሆነም ይመልከቱ ከርሱም ምግብ ያምጣላችሁ ማለት ይሆናል የገበያዎች ሁኔታ ከትክክለኛ የእስልምና ተግባር ገጽታ አንዱ መሆኑን የማያጠራጥር ጉዳይ ነው ሲሉ ሰዎች ወይም የእምነት ልቆች ይገልጻሉ የስነግባርን መልካም ገጽታ ለማየት ከፈለግን ወደ ገበያ ጎራ ማለት ጠቃሚ ይሆናል የስነ ምግባር ማንኛውም የሃይማኖት እውነተኛነት ወይም በገጽታ ብቻ የተወሰነ መሆኑን አስመልክቶ ፍርድ እንድንሰጥ ከፈለግን አሁንም ወደ ገበያ አጎራ በማለት ያ የሚሸጥና የሚለውጠው ሰውን ሁኔታ በቀጥታ መመልከት ግድ ይሆንብናል ከዚህም ላይ አላህ ይውደድላቸውና በሰይድና ዑመር ፊት የቆመውን ሰው ታሪክ ማስታወስ ይገባል ሰይድና ዑመር ከእለታት አንድ ቀን ከፊታቸው የቆመውን ሰው እንደዚህ አሉት እኔ አንተን አላውቅህም እኔ አንተን አለማወቅ አይጎዳሃም አንተ የምትከበረው በሚያውቅህ ሰው ነው አሉ ያን ጊዜ ከተቀመጡት ሰዎች አንዱ ሰውዬ በመነሳት እኔ ያውቀዋለሁ አላቸው በምን በምን ታውቀዋለህ ሲሉም ጠየቁት በፍትህና በትሩፋት በማለት መለሰላቸው እሳቸውም ያን ጊዜ ታዳ በቀን በሌሊት ሁኔታውን የምታውቀው የቅርብ ጎረቤትህ ነው ሲሉ እንደገና ጠየቁት እሱም አይ አይደለም በማለት መለሰላቸው እንግዳውማ ጽድቅን በሚለይባቸው በብርና በወርቅ የምትዋዋለው የንግድ አጋርህ ህነዋ በማለት ጠየቁት እርሱም አረ እንድዚያም አይደለም በማለት እንደገና መለሰ ታዲያ መልካም ምግባር የሚለይባት በሆነችው የጉዞ ጓደኛ ይሆን ሲሉ ጠየቁት እሱም አረ እንደሱም አይደለም በማለት እንደገና መለሰላቸው እንግዳውስ አንተም አታውቀውም አሉና ወደዚያ ወደ ሰውየው ዞር በማለት አንተ የምትከበረው በሚያውቅህ ሰው ነው ሲሉ ገለጹለት የመገበያ ውል አንድ ሰው ትክክለኛ ሃይማኖት ወይም በገጽታ አማካይነት ወይም የተሸፈነ መሆኑን የሚገለጽበት ይሆናል ልቡ ከጸሎት እጅግ በጣም ሩቅ ሆኖ እያለ፣ ሰዎችን ለማታለልና ሰችን ለማጭበርበር በምላሱ ጸሎትን የሚያበዛ የሚያዘውትር ስንት ሰው አለ በሉንታ የስሙልኝ እንዲሁም ሃይማኖት የሚያከብሩ መሆናቸውን ሰዎችን በማወቅና ሀይማኖተኛን የሚያከብሩ ሰዎችን በመለየት እነሱን ለማታለል የተለያዩ ገጽታዎችን የሚያሳዩ ሰዎችም በርካታ ናቸው በሃይማኖት ለመነገድ እንዲሁም ሰዎችን ከተጨባጩ ጋር የማይጣጣሙ ስያሜዎች ለበርካታ ነገሮች ስያሜ በመስጠት የሚያታሉ ሰዎችም እጅጎች ናቸው ይኸውም በሃይማኖት ስም ተከልሎ ገንዘብ ለማጭበርበሩ ለመውሰድ سو تشينغان زبوج كولا موسادين دوانا يمنا تولي كوشرك يا الله سبحانه وتعالى اندي خشيلا ومن الناس من يعجبك قوله في الحياة الدنيا ويشهد الله على ما في قلبه وهو على الدل وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل والله لا يحب الفساد ترجمهم ሰዎችም በሰዎችም ውስጥ እርሱ ክርክረ ብርቱ ሲሆን በቅርቢቱ ህይወት ንግግሩን የሚደንቅህ በልቡ ውስጥ ባለው ነገር ላይ አላህ የሚያስመሰክር ሰው አለ ካንተ ዞር ባለ ጊዜ በምድር ላይ በውስጧ ሊያበላሽና አዝመራንም እንዲሁን እንስሳትንም ሊያጠፋ ይሮጣል አላህ ማበላሸትን ከቶ አይወድም ማለት ይሆናል የእስልምና ሃይማኖት አንድ ሙስሊም ከሰዎች ጋራ ገበያ በሚወያይበት ወይም በሚገበያይበት ወቅት የሚፈጽማቸው የገበያ ደንቦች አስቀምጦላቸዋል ከነዚህ ደንቦች አንደኛውና ዋነኛው አላህ ማስታወስና ትእዛዙን መጠበቅ የሚለው ነው አንድ ሙስሊም በማንኛውም ጊዜ ከቶ ሊለየው የማይገባ ነገር ቢኖር አላህም ማስታወስ የሚለው ጉዳይ ይሆናል አላህም ማስታወስ ስንል በቃል ማወደስና እሱን መዝከር የአካላት ተግባራቶች የጎደለው ማለታችን አይደለም አንድ ሙስሊም ሴት የሚሆን ወንድ ወደ ገበያ ከመግባቱ በፊት የጸሎት ቃል ማድረስ ይኖርበታል ይላሉ የእምነቱ ሊቆች ነቢያችን አለ ሰላቱ ወሰላም ባልደረቦቻቸው እንዲ ማላታቸው ተወርቷል አንድ ሰው ወደ ገባያ ከመግባባቱ በፊት لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير كله وهو على كل شيء قدير <applause> يمي صلوات سألوت كاد الرسا تعلقوا على الله الفعلاف ملكام سراجي مزق باللتال وانسارم دقمو الفعلاف هاياتياتو يابس اللتال በገነትም ቤት ሰራለታል ብለዋል እዚህ ላይ አላህ ማስታወስ ወይንም መዝከር ስንል በምላስ ብቻ አለመሆኑን ማረጋገጥ እንወዳለን። አላን አላህን መዝከር የተፈቀዱ ነገሮችን በማጣራትና በመሰም እንዲሁም ከተከለከሉ ነገሮች አጥብቆ በመራቅ የሚከናወን መሆኑን የእምነቱ ሊቆች ይገልጻሉ። ሌላው የገበያ ደንብ ደግሞ እውነተኛ መሆንና ከሐሰት መራቅ የሚለው ጉዳይ ይሆናል በመሰረቱ አንድ ሙስሊም በማንኛውም ወቅት እውነተኛ መሆን ይጠበቅበታል ነቢያችን ወይም ታላቁ አላህ ስብሓን ወተላ እንደዚህ ይላል ያ አዩሃ አለዚነ አመኑ እተቁ ላህ ወኩኑ ማዓ አሳድቂን የዚች አንቀጽ ትርጉም እናንተ ያመናችሁ ሰዎች ታላቁ አላህን የምታምኑ ከሆነ እሱን ፍሩ እንዲሁም ከጻድቃን ጋር ሁኑ ማለት ይሆናል ይህም ማለትም አንድ ሙስሊም በሚሸጥና በሚለውጥበት ወቅት ጊዜ ገባያን ለማሳካትና ለማጣጧፍ ሲል መዋሸት የለበትም ማለት ነው የዚህ አይነት የገባያ ውሸት በዚች አለም በረከትን ያስወግዳል በመጪው ዓለምም ደግሞ ከታላቁ አላህ ህዝነትና ርኅራሄ የሚያርቅ መሆኑን ብያችን አለ ሰላት ወሰላም አስጠንቅቀዋል የሌላውን ሰው ገንዘብ በከንቱ ለመውሰድ በሐሰት በመማል ከእርሱ መንፈሱ ገፋፍታው የዚህ አይነት ማላ ያደረሰው ሰው ደግሞ ኃጢአቱ እጅግ በጣም እጥፍ ድርብ ይሆናል ነቢያችን ስለ ላ ሰለም አንድ ቀን እንደዚህ ማለታቸው ተወርቷል ሻጭና ገዥ እስካል ድረስ የማፍረስ መብታቸው የተከበረ ነው ይህም ታዳ የሚያንጸባርቀው አንድ ሰው ገበያ በሚዋልበት ወቅት እስካል ድረስ በእቃው አንድ ነገር ካለ የማፍረስ መብቱ የተከበረ ነው ማለት ይሆናል ሁለታቸውም ግልጽ ከሆኑ ታላቁ አላ ከመካከላቸው እንደሚሆንም ነቢያችን አለ ሰላቱ ወሰላም እንደዚሁ አብስረዋል እንደዚህም ብለዋል ሶስት ሰዎች ታላቁ አላህ የቅያማ እለት አያናግራቸውም አይመለከታቸውም እነሱም አንተ ካቀረብከው የበለጠ ዋጋ ተሰጥቶኛል ከዚህ በፊት ሌላ ሰው ሊገዛው ያሰበውን ነገር ደግሞ ቀርቦ የሚገዛ ወይም ለመግዛት የሚሞክር እውነተኛ ግልጽ ከሆነ በገበያ ወይም ትቶት እስካለ ድረስ እንደገና መስማማትን ወዶ ወደዚያ የሚቀርብ ሰው ነው ይላሉ እነዚህን ሰዎች ታላቁ አላህ ከላይ እንደትጠቀሰው ትንሣ ቀን አይመለከታቸውም ታላቁ አላህ ስብሓነሁ ወተላ የቅያ ማለት እንዲህ ይላል ዛሬ እኔ ትሩፋቴን ከለክልሃለሁ አንተ በዚያች በጠፊዋ አለም አንተ በእጅ ያልሰራኸውን ውሃ እንደ ይላል ይሉና ሌላኛው ውሃን እሱ ተርፎት እያለ የከለከለ ሰው ነው በማለት ያብራራሉ ነቢያችን አለ ሰላት ወሰላም አሁንም እንደዚህ ይላሉ አንድ ሙስሊም ገንዘብ ቆርጦ ለመውሰድ ሀሰተኛ ሁኖ የማለ ሰው አላህ በሱ ተቆጣበት ሁኖ ይገናኛዋል ይላሉ ነቢያችን አለ ሰላቱ ወሰላም ባልደረቦቻቸው በርካታ አድራዎችን ከሰነዘሩባቸው መካከል አንደኛው በመሸጥ በመለወጥ በሚሮጡ ገበያ በሚወጡበት ወቅትና በሚገያዩበት ወቅት ሀሰት እንዳይናገሩ ማስጠንቀቃቸው እንደነበረም ያመለክታሉ እንዲሁም ከዚያ ሌላ ከገበያ ደንቦች አንደኛው ደግሞ አንድ ሰው አመኔታ እርካታ ለማስገኘት የሚለውን ጉዳይ በጥረት ወይም በጥንቃቄ ማከናወኑ ነው ታላቁ አላህ ቅዱስ ቁርአን እንደዚህ ማለቱን አውርተዋል ወይም ተወርተዋል ኢላ አንተኩ ትጃረተን አንተራዲ ሚንኩም ትርጉሙም ግን ከእናንተ በመዋደድ የሆነች ንግድ ከሆነች ብሏት ማለት ይሆናል ነቢያችን አለ ሰላም ወሰላም ለዑስማን ብን አፋን ከእለታት አንድ ቀን አላህ ይወደድላቸውና እንዲህ ብለዋል በምትገዛበት ወቅት ይስፈሩልህ በምትሸጥበት ወቅት ደግሞ ራስህ ስፈር አሳይብ የተባለ የነብያችን ባልደረባ በሌላ አነጋገር ደግሞ ቀለታት አንድ ቀን ወደ ነብያችን አለይሂ ሰላቱ ወሰላም ሄድኩኝ ያን ጊዜ ሰዎች ያሞግሱኝ ያመሰግኑኝም ጀመር ታማኝም እያሉ ይገልጹ ነበር ያን ጊዜ ነቢያችን አለህ ሰላት ወሰላም እኔ አውቃለሁ አሉ ስለ እኔ ማለታቸው ነበር እኔም አዎ እናትና አባቴን የማሳልፍልሁ አንተ የተላላቁ አላ መልክተኛ ሆይ ከእኔ ጋር ሽርክ ነበሩ በዚያም በሽርክ ወቅት ማንንም የማትዘልፉ ማንንም የማትጠረጥሩ እጅግ መልካም ሸሪክ ነበሩ በማለት ተናገርኩኝ ይላሉ ነቢያችን አለ ሰላቱ ወሰላም እነዚያን አላህን የማይፈሩ የእርኩስ መንፈስ ባለቤቶች የሆኑትን ሰዎች ለማታለል እና ገንዘባቸውንም በከንቱ ለመውሰድ መጥፎ መንፈሳቸው የምትገፋፋቸውን ሰዎች ለማታለል እንዲርቁ አስጠንቅቀዋል ያን ጊዜ ያታለሉት ገንዘብ በጣም በሳቸው ላይ ከፍተኛ ጉዳት እንደሚያደርሱም ገልጸዋል ነብያችን። በሽርቅ የሚሰሩ ሰዎች የአጋርነታቸው መሠረት ታማኝነትና እውነት እንዲሆንም ምክር ለግሰዋል እንዲህም ብለዋል ታላቁ አላ አንዱ ሌላውን እስካልከዳ ድረስ እኔ የሁለት ሸሪኮች ወይም የተገበያዎች ሶስተኛ ነኝ አንደኛው ሌላውን የሚክድ ከሆነ ግን ያን ጊዜ ከነሱ ዞር እላለሁ ተመልካቾች ሆይ ቀጣዩ የገበያ ደንብ ደግሞ የሚዛን ተክክለኛ እነት የሚለው ጉዳይ ነው ተጥፊፍ የሚለው የአረበኛ ቃል ከሰዎች አንድ ሰው በሚገዛበት ወቅት አስተካክሎ የሚሰፍርና የሚመዝን ለሰዎች በሚሸጥበት ወቅት ግን የሚያጎድል የሚል ፍች ይኖረዋል። የዚህ አይነቱ ተግባር እጅግ በጣም የተከለከለ መሆኑን ነቢያችን ለባልደረቦቻቸው ከመግለጻቸውን ባሻገር ታላቁ አላህ በቅዱስ ቁርአን ሚዛን በትክክል እንድንመዝን አስጠንቅቆናል ወአውፉ ልከይለ ኢዛ ኪልቱም ወዚኑ ብልቅስታስ ልሙስተቂም ዛሊከ ኸይሩ ወአሕሰኑ ተእዊላ የሚል አንቀጽ አውርዷል እዚህች አንቀጽ ትርጉምም በሰፈራችው ጊዜ ስፍርን ሙሉ በትክክለኛ ሚዛንም መዝኑ ይህም መልካም ነገር ነው የመጨረሻውም ወይም መጨረሻው የሚያማረ ይሆናል ማለት ነው تلاقوا الله سبحانه وتعالى يزيانت يميزان ما كسبا جبر بار يميا قوداو موانون لسوو سياس تنكك اندزي يمي أو اوردوان ويل للمطففين الذين اذا اكتالوا على الناس يستوفون اذا قالوهم او وزنوهم يخسرون يزيان يو ترقوم سلابي وچو በእነዚያ ከሰዎች ባሰፈሩ ጊዜ የሚሞሉ ሰዎች በሰፈሩ ወይም በመዘኑላቸው ጊዜ ደግሞ የሚያጎዱ ለሆኑት ነቢዩ ሸይብ አለ ሰላም ህዝቦቻቸው የሰዎችን ገንዘብ አታለው እንዳይወስዱና ሚዛናቸውን አስተካክለው እንዲመዝኑ ምክራ አለገሳቸው በቅዱስ ቁርአን ሰፍሮ እናገኘዋለን ጠላቁ አላህ ባሰፈረው አንቀጽም وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره قد جاءتكم بينة من ربكم فأوفوا الكيل والميزان ولا تبخسوا الناس أشياءهم ولا تفسدوا في الأرض بعد إصلاحها ذلكم خير لكم إن كنتم مؤمنين يزين أن قصرقم ወደ መዲያንም ወንድማቸውን ሷይብን ላክን እንዲህም አላቸው ወገኖቼ ሆይ አላህን ተገዙ ከእርሱ በቀር ምንም አምላክ የላችሁም የጌታችሁም ዘንድ ግልጽ ማስረጃ በእርግጥ የመጣችኋ ስትሆን ስፍርን ሚዛንንም ሙሉ ሰዎችንም አታላችሁ ገንዘባቸውን ለመውሰድ አትሞክሩ ይህንንም ማድረግ ከተበጀች በኋላ በምድር ብልሽትም ማስፋፋት ይሆናልና ያችሁ ምእምናን እንደሆናችሁ ለእናንተ የተሻለ ነው ማለት ይሆናል ሌላው የገበያ ደንብ ደግሞ የሌሎችን መብት አለመጋፋት የሚለው ጉዳይ ይሆናል በመሆኑም ነቢያችን አለ ሰላቶ ወሰላም አንድ ሰው ወንድሙ የተስማማውን ነገር በመቅረብ እንደገና ለመግዛት መስማማት የለበትም እንዲሁም ብለዋል ከፊታችሁ ከዚያ በፊት ወንድሙ ሊገዛ ያሰበውን ነገር ማንኛውም ሰው ቀርቦ አይስማማ በሌላ ሀዲስም ደግሞ ወንድም ሊገዛ ያሰበውን ነገር ይገዛ ከፈለገ ወይም እስካልፈቀደለት ትቶ እስካልህደ ድረስ ቀርቦ የተስማማ ሰው እጅግ በጣም ታላቅ ሀት ማለት ይሆናል ወይንም ብለዋል አንድ ሰው ሌላ ጊዜ ሌላው ወገኑ ካሰበው ወይም ሊገዛ ካሰበው መራቁና የእሱን እሱ የፈለገውን ነገር እያካበረ የሌሎችን እያንቋሸሸ በገባያ እንደዚህ አይነት ተግባር የሚፈጽም ሰው የተከለከለ ሲሆን እነዚህ ነገሮች የራቀ ከእስልምና መመዘኛዎች ሌላው እንደሆነም ገልጸዋል የሰዎችን ምግብ አደጋ የሚጥለው እና በአገር ላይ ከፍተኛ ውድቀት ሊያደርስ የሚችለው በሞኖፖል ሸቀጦችን መያዝ ደግሞ ሌላው የገበያ ደንብ ነው የሰዎችን መጋፋት እንደሆነም ይቆጠራል ነቢያችን አለ ሰላት ወሰላም እንደዚህ ብለዋል ስህተተኛ ሰው ካለው ነበስተቀር ሸቀጥን በሞኖፖል የሚያካብት ሰው አይኖርም ሸቀጥን በሞኖፖል ሰው ከዚህ በፊት የሚያገኘው ትርፍ እርም ገንዘብ መሆኑን የዘነጋ ራስ ወዳድነት አሸንፋው ለሰዎች ከማለት ይልቅ ለራሴ የሚል ሰው ብቻ ነው ሲሉ ተዋል ይህም ገንዘብ በዚች ዓለም እሱን አውዳሚ ከመሆኑን ባሻገር በመጪው ዓለም ከታላቁ አላህ ህዝነትና ርህራሄ የሚያርቅ መሆኑንም አስጠንቅቀዋል እዚህ ላይ በሞኖፖል የሚያዝ ገንዘብ እጅግ አስ ከፊና ትርፉም በሀገርም ሆነ በህብረተሰቡ ላይ ችግር የሚያደርስ መሆኑን ነቢያችን አለ ሰላት ወሰላም ገልጸዋል በጉንድሽ ታላቁ አላህ እንደሚቀጣውም አስጠንቅቀዋል ከዚህ ላይ ገበያዎችን መቆጣጠር ከመንግስት አጠቃላይ ስልጣን አንደኛ መሆኑን ስናረጋግጥ የማታለል የሞኖፖል የገንዘብ በርበርና ። የብዝበዛን ወንጀል ለመከላከል ከሚመለከተው አጋር ጋር በመተባበር ህዝቡ ግደታውን የመወጣት ሀላፊነት እንዳለበት እንገልጻለን የዚህ አይነት ኃላፊነት ታላቅ ኃላፊነት ሲሆን ኃላፊነት የተሰጣቸው ሰዎች ይህን ኃላፊነታቸውን ተወጡ ወይንም ያልተወጡ እንደሆነ ታላቁ አላህ በመጪው አለም ጥያቄ የሚሰነዝርባቸው መሆኑን አሁንም ነቢያችን አለ ሰላት ወሰላም አስጠንቅቀዋል እንዲሁም ገበያዎችን መቆጣጠርና ማስተባበር ታላቅ ኃላፊነት ሲሆን ተጠያቂዎች በዚህ ወቅት ታላቅ ግደታ እንዳለባቸው አውቀ መስራት ይጠበቅባቸዋል ይህንን አይነት ቃሌን ተናገርሁ ስለ እሱም ለእኔ ለእናንተም ከታላቁ አላ ዘንድ ምረትን እጠይቃለሁ ምስጋና ለአለማቱ ጌታ ለአላህ ይገባው ከአላህ በስተቀር የሚገዙት አምላክ የለም ብቸኛ ሽሪክም የሌለው ጌታ በመሆኑ መሰክራለሁ እንዲሁም ነቢያችን መሐመድ አለ ሰላት ወሰላም የአላህ ባሪያና መልእክተኛው በመሆናቸው መሰክራለሁ በእርሳቸው በቤተሰቦቻቸው በምላ ባርድቦቻቸው ታላቁ አላህ እዝነትን ያውርድ ሙስሊም ወንድሞች ሆይ የሰዎችን ምግብ ከደጋ ላይ መጣል መጠጣቸውንም እንደዚሁ እያደረገ ሰው ከሷ ከፍተኛ ችግር ያደርስበታል የማለት ወይም ማለታቸውን ነቢያችን አለ ሰላት ወሰላም ባልደረቦቻቸው አስጠንቅቀዋል የዚህ አይነት ተለይም ደግሞ የምግብና የመድኃኒት የሞኖፖል አደጋ በመጣል የሚደርሰው ችግር አንድ ግለሰብ ሳይሆን በህብረተሰቡ ላይ ከፍተኛ አደጋን ይጥላል ይችን ሃይማኖትን ጠንቅቆ የሚያቅ ነጋደ በአላ ኢባዳ በማድረጉ ስግደት በማድረሱ ጾሙ እንዲሁም በመልካም ስራዎቹ ይታወቃል በርካታ ጾሞኞች ከረሃብና ከዋጥም የዘለለ ትርፍ የሌላቸው እንደሆኑ የእምነት ልቆች ይጠቁማሉ ሌሎች በሌሊት ተነስተው ስግደት የሚያደርሱትም እንደዚሁ እንቅልፍ ከማጣትና ከዲቃም በስተቀር ሌላ እንደማያተርፉ በርካታ እምነት ሊቆች ይገልጻሉ ነቢያችን አለህ ሰላት ወሰላም እውነተኛ ታማኝ የሆነ ነጋደ ደረጃው ከፍተኛ መሆኑን ገልጸዋል እንዲህም ብለዋል እውነተኛ ታማኝ የሆነ ነጋደ ከነቢዮች ከጻዲቃን ከሰምአታት ጋራ ይሆናል እንደዚህም በሌላ ሀዲስ እንደዚህ ብለዋል እጅግ ጥሩ የሆነ ስራ የእነዚያ በተናገሩ ጊዜ የማይዋሹ አደራ በተሰጣቸውም ወቅት አደራን የማይበሉ ቃል በገቡም ጊዜ ቃላቸውን የሚያከብሩ በሚዛንም ጊዜ የማያታልሉ በሸጡም ጊዜ እንደዚሁ ከልክ በላይ ገንዘባቸውን የማያዋድዱ የሌሎችንም የማያንቋሽሹ ነጋዴዎች ሥራ ነው በማለት ገልጸዋል ነቢያችን አለ ሰላቱ ወሰላም አሁንም በሌላ አዲስ እውነተኛ ነጋዴ የእሱ ጥላ እንጂ ሌላ ጥላ በሌለበት በቂያ ማእለት በአላህ አርሽ ጥላ ስር ይሆናል ይህም ታላቅ ስኬት ነው በማለት አብስረዋል ሁላችንም የውጤቱ ተቃሚ የምንሆንበት አጠቃላይ እርቀ ሰላም እንዲሰፍን በጋራ መስራት እጅጉን ያስፈልገናል እያንዳንዳችን ወንድሞቻችንን በእዝነት አይን ማየት እንዲሁም ደግሞ ለራሳችን የምንወደውን ነገር ለእነሱም ልንወደው ይገባል ይህን አይነት መልካም መግባር እውን ለማድረግ ታዳ ደግሞ በንሸጥም ሆነ በመለወጥ ማንኛውም ሰው ሲሸጥ ራሱን እንደሚሸጥ ኖ ታማኝ ሲገዛም ደግሞ ራሱን እንደሚገዛ ሁኖ። ተመሳሳይ እምነትን ማሳየት ይጠበቅበታል የእምነቱ ገላጭ የሆኑት ነቢያችን አለህ ሰላቱ ወሰላም እንደዚህ በማለት በምንሸጥበትና በምንገዛበት ወቅት ታማኝ እንድንሆን ገልጸዋል እንዲህም ብለዋል የአንዳችሁ ወይም አንዳችሁ ለራሱ የሚወደውን ለወንድሙ ካልወደድ ድረስ ሙእሚን ሊሆን ከቶ አይገባም اللهم أغننا بحلالك عن حرامك واكفنا بفضلك عن من سواك